ሪቪው ኤክሰርሳይዝ ኦን ዩኒት 5 የ11ኛ ክፍል ነው። ይሄ ከአንደኛ ጥያቄ እንጀምራለን። ኮንስትራክት የግሩፕ ፍሪኩዌንሲ ዲስትሪቢሽን ቴብል ፎር ዘ ፎሎዊንግ ዳታ። የተሰጠን ዳታ እዚህ ጋር አለ። ስምንት ክላስ ተጠቀሙ ብሎናል። መጀመሪያ ግሩፕ ለማድረግ ወደ ክላስ ግሩፕ ለማድረግ ምንድን ነው ማድረግ ያለብን? የመጀመሪያው ስቴፕ ክላስ ኢንተርቫሉ ለማግኘት ነው ያለብን ማለት ነው። ክላስ ኢንተርቫል ኢዝ ኢኳል ቱ ምንድን ነው? ማክስ ቫሊዩን በለው ባጭሩ፣ ማክስ ቫሊዩ ማይነስ ሚን ቫሊዩ ሚኒመም ቫሊዩ ከተሰጠን ዳታ ውስጥ ትንሿ፣ ኦቨር ክላስ ኢንተርቫል። ክላስ ኦቨር ክላስ ለስንት ክላስ እንደምናደርግ እዚህ ጋር ስምንት ክላስ አድርጉ ብሎናል። ስለዚህ ለስምንት ነው የምናካፍለው ማለት ነው። ስለዚህ ክላስ ኢንተርቫል ኢዝ ኢኳል ቱ ምን ይሆናል ማለት ነው? ማክሲመም ቫሊዩ ከዚህ ውስጥ ትልቁን መርጣችሁ ትወስዳላችሁ። እዚህ ጋር አሁን 24 ነው። ስለዚህ 24 ሲቀነስ ሚኒመም ቫሊዩ ደግሞ ከዚህ ውስጥ ትንሿ አንድ ቁጥር ነች አይደለ? እዚህ ጋር ማለት እዚህ ጋር ማለት ይሄ ፍሪኩዌንሲ ነው፣ ችግር የለው። ስለዚህ አንድ እንቀንሳለን፣ ኦቨር ኢት እንላለን ማለት ነው። ክላስ ኢንተርቫላችን ስንት ይሆናል ማለት ነው? 24 ሲቀነስ 23 23ን ለስምንት ስናካፍለው ኦልሞስት 2.99 አካባቢ 89 አካባቢ ነው የሚመጣው። ስለዚህ ወደ 3 እናጠጋገዋለን ስናካፍለው 87 አካባቢ ነው የሚሆነው። ይሄን ወደ 3 እናጠጋገዋለን። ስለዚህ ክላስ ኢንተርቫላችንን 3 በ3 እንሰራለን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ከትንሿ ክላስ እንጀምራለን ማለት ነው። የመጀመሪያው ክላስ የሚሆነው አሁን ሚኒመሟ ማንን ያሉ አንድ ነው። ከአንድ እስከ ስንት ነው ያሉ? እስከ ክላሳችን 3 ነው ያሉ። ስለዚህ እስከ 3 እናደርጋለን። ይሄ የመጀመሪያው ክላስ ነው። ሁለተኛው ክላስ ደግሞ ምን ይሆናል? ከአራት እስካሁንም 3 ስንደምር 7 ነው። ራሳቸውን ሁለቱን ስለሚያካትት 4 እና 7ን ስለሚያካትት አንድ እንቀንሳለን ማለት ነው። ምክንያቱም አራት ላይ ስንት ነው የምንደምረው? 7 ነበረ። 7 እስከ 7 ነው የምንለው። ነገር ግን 4 እና 7 ራሳቸው ስለሚካተቱ እስከ 7 ነው የምንለው። ግን አሁንም ከ8 እስከ 3 ስንደምር 11 እስከ 10 ማለት ነው። እንደዚህ እያለ ይቀጥላል ማለት ነው። ሙሉን ሰርችላችኋለሁ እዚህ ጋር እናያለን። እዚህ ጋር ከአንድ እስከ 3 የመጀመሪያው ክላስ ስንት ፍሪኩዌንሲው እዚህ ጋር ይቀመጣል። ፍሪኩዌንሲው ብዛቱ ከአንድ እስከ 3 ያሉትን እዚህ ጋር መቁጠር ነው። ከአንድ እስከ 3 አንድ ሁለት ሶስትን ራሷን ያካትታል ብያችኋለሁ። 3 4 5 5 6 7 ሲጋለች እነዚህ ይሆናሉ ማለት ነው። 7 የተባለው ለዛ ነው። ከዛ እንቀጥለን ከአራት እስከ 6 ያለውን ደግሞ እንቆጥራለን። ከአራት እስከ 6 ይህ ሁለተኛው ክላስ ነው። ሶስተኛው ክላስ፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው። ስምንት አይደል የተባለው? ስምንት ክላስ መሆን ያለበት የተባለው እዚህ ጋር ለስምንት ክላስ ሆነ ማለት ነው። ይህን ከአራት እስከ 6 ያለውንም እንቆጥራለን። ከአራት እስከ 6 ያሉትን እንቆጥራለን ማለት ነው። እሺ አራት እንጀምራለን። አራት ራሱ እዚህ ጋር አንድ አለን። አንድ ሁለት እዚህ ጋር አለን። ምክንያቱም እስከ 6 5 4 እና 6 መሀል ስለሆነች ዜን እዚህ ጋርም አምስት አለ። 3 4 4 4 5 5 6 እዚህ ጋር ስለዚህ 6 ይሆናል። ስለዚህ ቁጥራችሁ መሙላት ነው ማለት ነው። ሁሉንም ከሰባት እስከ 9 እዚህ ጋር 3 አለ። ከ10 እስከ 12 5 አለ። ከ13 እስከ 15 8 አሉ። ስለዚህ አሁን ይሄ ትልቅ ብዙ ፍሪኩዌንሲ የሚደጋገመው እዚህ ጋር ነው ማለት ነው። 8 ያለው ይሄ ነው። ስለዚህ በዚህ መልኩ ሁሉንም መስራት ትችላላችሁ። ወደ ሁለተኛው ጥያቄ እንሄዳለን። ፋይንድ ዘ ሞድ ኦፍ ኢች ኦፍ ዘ ፎሎዊንግ ስኮር ነው የሚለው ሁለተኛ ጥያቄ። እሺ ሁለተኛ ጥያቄ ፋይንድ ሞድ ኦፍ ኢች ኦፍ ዘ ፎሎዊንግ ስኮርስ ነው የሚለው። ሞዱን ነው የምንፈልገው። ሞድ ማለት ከተሰጠን ዳታ ውስጥ ተደጋግሞ የሚገኘው ማለት ነው። ፍሪኩዌንትሊ የተገኘው ዳታ በብዛት ማለት ነው።
ጋር ለምሳሌ ብናይ ከሌሎቹ ከሁሉም በብዛት የሚገኘው አራት ቁጥር ነው። አንድ፣ ሁለት፣ ሶስት፣ አራት። አራት አራት ጊዜ ይገኛል። ሌላ ቁጥር አራት ጊዜ የሚደጋገም እዚህ ውስጥ የለም ማለት ነው። ስለዚህ የዚህ ሙድ አራት ይሆናል ማለት ነው። ለቢ ደግሞ እዚህ ጋር ደግሞ ተደጋግሞ የሚገኘው እንደምታዩት ሰባት ቁጥር እዚህ ጋር ሶስት ጊዜ አለን። ሰባት ቁጥር ሶስት ጊዜ አለን። እንደገና አምስት ቁጥርም ሶስት ጊዜ አለ። አምስት ቁጥርም ሶስት ጊዜ አለ። ሌሎቹ አራት ቁጥር ሁለት ጊዜ አለ። ሶስት ቁጥር ሁለት ጊዜ አለ። እንዲሁም ስድስት ቁጥር ሁለት ጊዜ፣ ሌሎቹ ሁለት ሁለት ጊዜ እና አንድ ጊዜ ነው ያሉት። ስለዚህ ይሄ ሁለት ፍሪኩዌንሲ ነው ማለት ነው ያለው። ምክንያቱም ሁለቱ ተመሳሳይ ሶስት ሶስት ጊዜ ማክሲመም የሚገኙት ሁለት ቁጥሮች ስለሆኑ ማለት ነው። ተመሳሳይ እኩል ፍሪኩዌንትሊ የተከሰቱት እዚህ ዳታ ላይ አምስት እና ሰባት ናቸው። ስለዚህ መልቲ ይሄ ባይ ሞዳል ይባላል ማለት ነው። ስለዚህ ፋይፍ ኤንደ ሰብን ማለት ነው። እነዚህ ናቸው ማለት ነው የሚደጋገሙት እዚህ ውስጥ። ይሄ አንግሩፕ ዳታ በቃ እንደዚሁ መስራት ነው፣ ቀላል ተደጋግሞ የሚገኘው መቁጠር ብቻ ነው ማለት ነው። ወደዚህኛው ስንሄድ ይሄኛውን ግሩፕ የሆነ ዳታ ነው። ስለዚህ በፎርሙላችን መሰረት ነው የምንሰራው ማለት ነው። ግሩፕ ዳታ ሞድ ለማግኘት ምንድን ነው የምናደርገው? ሞድ ኢዝ ኢኳል ቱ ቢኤል ፕላስ ዲ ዋን ኦቨር ዲ ዋን ፕላስ ዲ ቱ ታይምስ አይ ነው የምናደርገው ማለት ነው። አይ እናደርጋለን። ይሄን ይሆናል ማለት ነው። ዜን ቢኤልን ለማግኘት ምንድን ነው የምናደርገው? ቢኤል ማለት ሎወር ባውንደሪ ሎወር ክላስ ባውንደሪ ማለት ነው። ስለዚህ እዚህ ጋር መጀመሪያ ማግኘት ያለብን የዚህን ፍሬ ሞድ ተደጋግሞ የሚገኝበት ብዙ ፍሪኩዌንሲው ትልቅ ሆኖ እንወስዳለን። እዚህ ውስጥ ትልቅ ፍሪኩዌንሲ ያለው ሀያ ነው። ሀያ ፍሪኩዌንሲ ይሄኛው ክላስ ማለት ነው። ስለዚህ የዚህ ክላስ ሎወር ክላስ ባውንደሪ ቤቱ ነው። ሎወር ክላስ መጀመሪያ ሎወር ክላስ ሊሚቱ መቶ ነው። ዜን ሎወር ክላስ ባውንደሪውን ለማግኘት ደግሞ ከሎወር ክላስ ሊሚቱ ላይ 0.5 መቀነስ ነው። ከመቶ ላይ 0.5 ስንቀንስ 99.5 ነው የሚሆነው ማለት ነው። 99.5 ይሆናል። ዜን 99.5 ሲደመር ይሄ ዲዋን ማለት ደግሞ ዲዋን ማለት ምንድን ነው? እዚህ ጋር ይቺ ሀያ አለን አደለ? ትልቁ ፍሪኩዌንሲ የሚገኝበት ወይ ደግሞ ትልቅ ፍሪኩዌንሲ ያለው ክላስ ላይ ያለችው ፍሪኩዌንሲ ሲቀነስ ከሱ በፊት ያለው ፍሪኩዌንሲ። ስለዚህ ዲዋን አሁን ለዚህ ስንት ነው ማለት ነው? ሀያ ሲቀነስ 14 ነው ማለት ነው። ሀያ ሲቀነስ 14 እኩል ይሆናል 6 ማለት ነው። ዲቱ ደግሞ ሀያ ሲቀነስ እሱ ቀጥሎ ያለው ፍሪኩዌንሲ እሱ ቀጥሎ ያለው ፍሪኩዌንሲ 15 ነው አይደለ? ዲዋን ማለት ፍሪኩዌንሲው ላይ ትልቅ ፍሪኩዌንሲ ካለው ላይ ከሱ በፊት ያለው ነው የምንቀንሰው። ዲቱ ደግሞ ትልቅ ፍሪኩዌንሲ ወይ ደግሞ ሞዳል ፍሪኩዌንሲ ሲቀነስ ከሱ ቀጥሎ ያለው ፍሪኩዌንሲ 15 ማለት ነው። ስለዚህ ስንት ይሆናል? 5 ይሆናል ማለት ነው። ስለዚህ 99.5 ሲደመር ዲዋን ስንት ነው ማለት ነው? 6 6 ኦቨር ዲዋን ፕላስ ዲቱ 6 ፕላስ 5 11 ይሆናል ማለት ነው። 11 ሲባዛ አይ የዚህ ክላስ ኢንተርቫል አዩ ስንት ነው የሚሆነው? ከ20 እስከ 39 ያሉ ቁጥሮች ጠቅላላ ማለት ነው። ስንት ነው? 20 ማለት ነው። 20 እዚህ ማባዛት ነው። ግን ይህንን 99.5 ሲደመር ይሄ ደምረን ስድስት ሲካፈል 11 ሲባዛ 20 ስናደርገው ስንት ነው የሚመጣው? ኦልሞስት 10.9 አካባቢ ነው። 10.9 ይህን ስንደምረው ስንት ይሆናል? 110.5 ይሆናል ማለት ነው። 110.4 አካባቢ ይሆናል ማለት ነው። በዚህ መልኩ ነው የምሰሩት ወደ
ሁለተኛ ጥያቄ እንሄዳለን። እሺ ሶስተኛ ጥያቄ ምንድን ነው የሚለው ፋይንድ ዘ ሚዲያን ኦፍ ኢች ኦፍ ዘ ፎሎዊንግ ስኮር ነው የሚለው። ከዚህ በታይ የተሰጡን የምንፈልጉ ነው ሚዲያን ፈልጉ ነው። ሚዲያን ለማግኘት አንድ ግሩፕ ዳታ ከሆነ መጀመሪያ ሶርት ማድረግ አለብን። ስለዚህ ኤናቢ ግሩፕ ዳታ ነው፣ ሲ ላይ የተሰጠን ግሩፕ ዳታ ነው። ስለዚህ ኤናቢ መጀመሪያ ሶርት ማድረግ አለብን፣ ከትንሽ ወደ ትልቅ። ከዛ በኋላ በፎርሙላው ተጠቅመን እናገኛለን ማለት ነው። ስለዚህ መጀመሪያ ሶርት እናድርገው። ለምሳሌ ኤ ላይ የተሰጠን ጥያቄ ሶርት ሲሆን እንደዚህ ነው የሚሆነው። ስለዚህ ፎርሙላው ይሄ ኢቭን ነው ኦርስ ኦድ ነው? ኢቭን ከሆነ ሚዲያን ለማግኘት ምንድን ነው የምናደርገው? ኦድ ከሆነ ማለት ነው ኦድ ሚዲያን ኢዝ ኢኳል ቱ ኤን ኤን ፕላስ ዋን ኦቨር ቱ ነው የምናደርገው ማለት ነው። ይሄ ኦድ ከሆነ ብዛቱ የዳታው ብዛት ኦድ ከሆነ፣ ኢቨን ከሆነ ደግሞ ኤምዲ ኢዝ ኢኳል ቱ ምንድን ነው የምንለው? ኤን ፕላስ እዚህ ላይ ያለው ኤሌመንት ሲደመር ኤን ፕላስ ቱ ኦቨር ቱ ላይ ያለው ፕላስ ዋን ላይ ያለው ኤሌመንት ሁለቱ ደምረን ከዛን ለስንት ማካፈል ነው? ለሁለት እናካፍላለን ማለት ነው። ለሁለት ስናካፍል ሚዲያን እዛ ላይ ያለው ሳይሆን እነዚህ ሁለቱን ደምረን ለሁለት አካፍለን እናገኘው ማለት ነው። እዚህ ይሄኛው ኦድ ነው ኢቭን ነው የሚለውን ቆጥረን እናገኛለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ኦድ ነው ማለት ነው። ኦድ ስለሆነ በመጀመሪያው ነው የምንሰራው ማለት ነው። ይቅርታ፣ ይሄኛው ሶርት ሲሆን እንደዚህ ነው የሚሆነው ይሄኛው ማለት ነው። የዳታ ኦድ ነው ኢቭን ነው የሚለውን መጀመሪያ እንቁጥር። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ዘጠኝ ነው። ስለዚህ በዚህኛው ፎርሙላ ነው የሚሰራው ማለት ኤምዲ ኢዝ ኢኳል ቱ ኤን ፕላስ ዋን ኦቨር ቱ እዚህ ላይ የሚገኘው ማለት ነው። ስለዚህ ኤናችን ስንት ነው ብዛቱ ያለው? ዘጠኝ ነው ያለው። ስለዚህ ዘጠኝ ሲደመር አንድ አስር ይሆናል ማለት ነው። አስር ስንተኛ? ሁለተኛ። ስለዚህ አምስተኛው ላይ የሚገኘው ዳታ ማለት ነው። ይህንን እዚህ ጋር ሶርት ስታደርጉት እንደዚህ ነው የሚሆነው። ሶርት ሁለት ሶስት አምስት አስራ ሁለት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት ሰላሳ ስምንት ነው የሚሆኑ። ስለዚህ አምስተኛው ስንት ነው የሚገኘው? አንድ ሁለት ሶስት አራት አምስት። ስለዚህ ሚዲያኑ የኤ አስራ አምስት ብለን መመለስ እንችላለን ማለት ነው። ስለዚህ አስራ አምስት ነው ማለት ነው። ስለዚህ ይቺ ነች ማለት ነው። ወደሚቀጥለው ስናልፍ ቢን እናገኛለን። ቢ ኦድ ነው ኢቭን ነው የሚለው መጀመሪያ እንለያለን። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ኢቭን ስለሆነ ይሄኛውን በዚህኛው ነው የምንሰራው። መጀመሪያ ግን ዳታውን ሶርት ማድረግ አለብን ማለት ነው። ሶርት ስናደርገው ዳታው ሶርት ሲሆን፣ ይሄ ዳታ ሶርት ሲሆን እንደዚህ ነው የሚሆነው። በዚህ መልኩ ሶርት ካደረግን በኋላ በዚህኛው ፎርሙላ እንሰራለን። ምንድነው ፎርሙላ? ኤን ኦቨር ቱ ኤናችን ስንት ነው? አስር። ስለዚህ አምስት ይሆናል ማለት ነው። ኤን ኦቨር ቱ እዚህ ላይ የሚገኘው ፊቭዝ ዳታ ላይ የሚገኘው ሲደመር ኤን ፕላስ ቱ ኦቨር ቱ ኤን ፕላስ ቱ ፋይቭ ነው። ፋይቭ ፕላስ ዋን ሲክስ። ስለዚህ ስድስተኛው ላይ የሚገኘው ኦቨር ቱ ማለት ነው እናደርጋለን። ስለዚህ አምስተኛው ላይ የሚገኘው ማን ነው? እዚህ ላይ አንድ ሁለት ሶስት አራት አምስት፣ ሶስት ቁጥር ነች። ሶስት ቁጥር ሶስት ሲደመር አራት ኦቨር ቱ ይሆናል ማለት ነው። ስለዚህ ሶስት ሲደመር አራት ሰባት፣ ሰባት ሲካፈል ለሁለት ሶስት ነጥብ አምስት ይሆናል ማለት ነው። ስለዚህ ሚዲያችን ለቢ ሶስት ነጥብ አምስት ይሆናል ማለት ነው። አሁን ወደ ሲ እናልፋለን። ሲ ላይ የተሰጠን ዳታ ግሩፕ ዳታ ስለሆነ በግሩፕ ዳታ ፎርሙላ ነው የምንጠቀመው ማለት ነው። እሺ ስለ ግሩፕ ስለሆነ የግሩፕ ዳታ ፎርሙላው ለሚዲያን ግሩፕ ዳታ ከሆነ እንዴት ነው የምንሰራው? ሚዲያን ኢዝ ኢኳል ቱ ሚዲያን ኢዝ ኢኳል ቱ ምንድን ነው የምናደርገው? ፒኤል ሎወር ክላስ ባውንደሪ ሎወር ክላስ ባውንደሪ ፕላስ እናደርግና ዜን እዚህ ጋር ኤን ኦቨር ቱ ማይነስ ሲኤፍቢ ኮሙሌቲቭ ፍሪኩዌንሲ ቢፎር ማለት ነው ኦቨር
ኤፍሲ ፍሪኩዌንሲው የሚገኝበት ማለት ነው። ኤፍሲ ታይምስ አይ ነው የምናደርገው ማለት ነው። መጀመሪያ ግን ይህንን ከመስራታችን በፊት ኮሙሌቲቭ ፍሪኩዌንሲውን ብንሰራው የተሻለ ነው የሚሆነው። ኮሙሌቲቭ ፍሪኩዌንሲ እንሰራለን ማለት ነው። እዚህን ኮሙሌቲቭ ፍሪኩዌንሲ እንሰራለን ማለት ነው። ይህ ኮሙሌቲቭ እዚህ አንድ ላይ አንድ ሮን እንጨምርና እንሰራለን። እሺ እዚህ የመጀመሪያው 9 ነው ኮሙሌቲቭ ፍሪኩዌንሲ። ሁለተኛው ላይ ያለው ግን ይህንን መደመር ነው 29 ይሆናል። አሁንም ሶስቱን መደመር ነው። ለዚህኛው ደግሞ ይሄ 9 ሲደመር 20 29 29 እና 44ን 24 እና 29ን ደግሞ እንደምራለን ማለት ነው። 20 ወይ ደግሞ 9 ሲደመር 20 ሲደመር 24 ማድረግ እንችላለን። 53 ይመጣል። ይህ 53 53 የዚህኛውስ 53 ሲደመር 38 እናደርጋለን። 91 ይመጣል። 91 ከዛ 48 እንደምራለን። ሲደመር 48 139 139 139 ድጋሚ 27 እንደምራለን። 166 166 17 እንደምራለን። 183 183 ይመጣል። 17 ስንደምር ሲደመር 6 እናደርጋለን። 189 189 ይሄ መጨረሻው ማለት ነው። ቶታሉ ፍሪኩዌንሲ ኦፍ ዳታ 139 ነው ማለት ነው። ይሄ ይህን ካገኘን በኋላ ምንድን ነው የምናደርገው? ሎወር ክላስ ባውንደሪውን ለማግኘት ደግሞ ፍሪኩዌንሲ የሚገኝበትን ሚዲያን የሚገኝበትን ዳታ እንፈልጋለን። እሱን ለማግኘት ኤን ኦቨር ቱ ነው የምናደርገው ብለናል። ስለዚህ 189 ነው። 189 ሲካፈል ለሁለት እናደርገዋለን። ስንት ይሆናል? 94.5 አካባቢ ነው የሚመጣው ማለት ነው። ስለዚህ 94.5 ይሆናል ማለት ነው። ይሄን ይሆናል። ስለዚህ ይሄ የሚገኘው የገ ነው። 94.91 ነው። እዚህ ጋር አይገኝም። ስለዚህ እዚህ ጋር ነው የሚገኘው ማለት ነው። ስለዚህ ሎወር ክላስ ባውንደሪው የዚህ ፍሪኩዌንሲው ማለት ይህ ሚዲያን የሚገኝበት ፍሪኩዌንሲ 48 ነው ማለት ነው። ስለዚህ ሎወር ክላስ ባውንደሪው ሎወር ክላስ ባውንደሪው የዚህ ምን ይሆናል? 0.5 መቀነስ ነው ከዚህ ሎወር ክላስ ሊሚቱ ላይ። ስለዚህ ምን ይሆናል? 139.5 ሲደመር እንላለን። ኤን ኦቨር ቱ ስንት ብለናል? 94.5 94.5 ሲቀነስ ሲኤፍቢ ማለት ደግሞ እዚህ ከሚዲያን ከሚገኝበት ፍሪኩዌንሲ በፊት ያለው ፍሪኩዌንሲ ማለት ከ48 በፊት የሚገኘው ይሄ ማለት ነው። ሲቀነስ 38 እናደርጋለን። ሲቀነስ 38 ኦቨር ፍሪኩዌንሲው ኤፍሲ 48 ማለት ነው። ዳታው የሚገኝበት ፍሪኩዌንሲ ያለበት ዳታ ደግሞ ሚዲያን የሚገኝበት ፍሪኩዌንሲ ማለት ነው። ስለዚህ 48 እናደርጋለን፣ ኦቨር 48 እናደርጋለን። ይህንን ስደምሩት ስንት ይመጣል? 341.23 ይመጣል ማለት ነው። ስለዚህ እዚህ ሚዲያ ይህን ይሆናል ማለት ነው። የቅድም የሰራውላችሁ ነው። ወደ አራተኛ ጥያቄ ፋይንድ ዘ ሚን ኦፍ ኢች ኦፍ ዘ ፎሎዊንግ ስኮር የሚለው ሚን እንደምናውቀው መደመርና ለብዛቱ ማካፈል ነው። የዚህ ዳታ ብዛት መጀመሪያ እንቆጥረዋለን። ኤ ላይ ከስ ያለው አንግሩፕ ዳታ ስለሆነ ቀጥታ መደመርና ለብዛቱ ማካፈል ነው። ዲ ላይ ግን ግሩፕ ዳታ ስለሆነ ደግሞ ሚድ ፖይንት ወይ ደግሞ ክላስ ማርኩን አግኝተ ለዳታው ከደመርም በኋላ ሚድ ፖይንቶቹን ጠቅላላ ከደመርም በኋላ ለተሰጠን ዳታ ብዛት ማካፈል ነው ማለት ነው። ቀጥታ ወደ ኤ ጥያቄ እንሄዳለን። ኤ ላይ እነዚህን ነው የምንደምራቸው ማለት ነው። ከዛ ለብዛቱ ብዛቱ ስንት ነው? 1 2 3 4 5 6
7 8 9 10 10 ይሄንን ቀጥታ 12 ሲደመር 8 ሲደመር 7 ሲደመር 10 ሲደመር 6 ሲደመር 6 ሲደመር 14 ሲደመር 7 ሲደመር 6 ድጋሜ ሲደመር 12 ድጋሜ ሲደመር 9 ኦቨር የዳታው ብዛት 10 ነው ብለናል። ይህን ቁጥር ማለት ነው ኦቨር 10 ይሆናል ማለት ነው። ይህንን ደምረን ስናካፍለው ስንት ነው የሚመጣው? ደምራችሁ መስራት ትችላላችሁ። ስንት ይመጣል? 15 አካባቢ ነው የሚመጣው። ሶሪ ስንደምረው 91 ነው የሚመጣው። 91 ኦቨር ይህንን ስናካፍለው 9.1 ይመጣል ማለት ነው። ስለዚህ 9.1 ይሆናል ማለት ነው። ይህ መልስ ቀላል ነው። ቢ ላይ የተሰጠ ደግሞ ቢንም ልክ እንዳሁኑ መደመር ነው። ስንት ይሆናል? 2.1 ሲደመር 6.3 ሲደመር 7.1 ሲደመር 4.8 ሲደመር 3.2 እነዚህን ከዛ ለዳታው ብዛት ማካፈል። ዳታው ብዛት ስንት ነው? 1 2 3 4 5 ለአምስት እናካፍለዋለን። ይህንን እነዚህን ደምረን ለአምስት ነው የምናካፍላቸው። ስናካፍለው 4.7 ይመጣል። 4.7 ብለን እንመልሳለን ማለት ነው። ለቢ ሲሌ የተሰጠን ደግሞ ፍሪኩዌንሲው ነው የተሰጠን። ይህ በተመሳሳይ መልኩ ነው። እዚህ ጋር ምንድነው አሁን 12 አራት ጊዜ አለ። ስለዚህ 12 አራት ጊዜ እንደምረዋለን ማለት ነው። አሁን 12 ስንት ጊዜ አለ? 12 ኮማ 12 ኮማ 12 ኮማ 12 እያለ 13 ደግሞ 11 ጊዜ እንደዚህ እያለ ይሄዳል። እንደዚህ ግን ከምናደርግ ምን እናደርጋለን? 12 አራት ጊዜ አለ፣ 13 11 ጊዜ አለ፣ 14 32 ጊዜ እንደዚህ እያለ ነው የሚሄደው። ስለዚህ በቀላሉ ምን እናደርጋለን ማለት ነው? 12 ሲባዛ በአራት ሲደመር ምክንያቱም 12 ሲደመር 12 ሲደመር ከምንል 12 ሲደመር 4 እንላለን። 13 ሲደመር 11 13 ሲባዛ በ11 እናደርጋለን። መጀመሪያ ሲደመር 14 ሲባዛ በ32 ምክንያቱም 14 32 ጊዜ አለ። ልክ እንደ ቅድሞቹ ቢሆን ተተንትኖ ቢቀመጥ በጣም መስመር የማይበቃው ማለት ነው። 14 ብቻ 32 ጊዜ አለ ማለት ነው። ሲደመር 15 ሲባዛ በ21 ሲደመር 16 ሲባዛ በ15 ምክንያቱም 15 ጊዜ ስላለ ሲባዛ በ15 ሲደመር 17 ሲባዛ 8 ሲደመር 18 ሲባዛ 5 ሲደመር 20 ሲባዛ በ4 እናደርጋለን ማለት ነው። ሲካፈል ለዳታው ብዛት የዳታው ብዛት አሁን ስንት ነው የሚሆነው? ይህንን መደመር ነው። 4 ሲደመር 11 ሲደመር 32 ሲደመር 21 ሲደመር 15 ምክንያቱም እያንዳንዱ በዚህ ብዛት ስላሉ እነዚህን መደመር ነው ማለት ነው። ጠቅላላ ስንደምረው 100 አካባቢ ነው የሚመጣው። መጨረሻ ላይ ይህንን ደምር አባዝተን ደምረኑ ለመቶ ስናካፍለው ሲ ስንት ይሆናል ማለት ነው? 15 አካባቢ ነው የሚመጣው። ስለዚህ 15 ብለን እንደዚህ መመለስ እንችላለን ማለት ነው። በዚህ መልኩ መስራት ትችላላችሁ። ወደ ዲሌይ ወደ ተሰጠን ጥያቄ እንሄዳለን። ዲሌይ የተሰጠን ጥያቄ ይሄ ግሩፕ ዳታ ነው። ግሩፕ ዳታ ስለሆነ መጀመሪያ ምንድነው ማግኘት ያለብን? እዚህ ጋር ክላስ ሚድ ፖይንት ማግኘት አለብን። ክላስ ወይ ደግሞ ክላስ ማርኩን ማግኘት አለብን ማለት ነው። ክላስ ማርክ ሳናገኝ ይህን መስራት አንችልም። ክላስ ማርክ እየደመርን ማካፈል ነው። 40 ሲደመር 49 ሲካፈል ለሁለት ነው አይደል የምናደርገው። ሎወር ክላስ ሊሚት ፕላስ አፐር ክላስ ሊሚት ዲቫይድድ ባይ ቱ ማለት ነው። ስለዚህ 40 ሲደመር 49 ሲካፈል ለሁለት እናደርጋለን የመጀመሪያው
40 ሲደመር 49 ሲካፈል ለሁለት ስናደርግ ስንት ነው የሚመጣው? 44.5 ይመጣል። 44.5 ይሄኛውንም 50 ሲደመር 59 ስናደርግ 55.5 ይመጣል። 60 ሲደመር 69 ሲካፈል ለሁለት 60 ሲደመር 69 ሲካፈል ለሁለት 65.5 መሰለኝ። ይቅርታ፣ እነዚህ 55 ሳይሆን 54.5 64.5 እያሉ የሚመጡ 70 ሲደመር 79 ሲካፈል ለሁለት 74.5 ነው የሚሆኑ። 80 ሲደመር 89 ሲካፈል ለሁለት 84.5 ነው የሚመጣው። 90 ሲደመር 99 ሲካፈል ለሁለት ይህም 94.5 ይመጣል። ከዛ በኋላ ይሄ ልክ እንደ ዳታ ነው የምንቆጥረው ማለት ነው። ይሄ ክላስ ባውንደሪው ማለት ነው። ይሄን ይሆናል ክላስ ማርኩ፣ ይሄን ይሆናል። ስለዚህ ምንድን ደግሞ መፈለግ የሚቀርን ማለት ነው፣ እነዚህን በፍሪኩዌንሲ እያባዛን መደመር ማለት ነው። ስለዚህ 44.5 ሲባዛ በሁለት 90 90 ሲደመር 54.5 ሲባዛ በሁለት ስናደርገው መቶ ይሄ 44.5 ሲባዛ በዜሮ ነው የምናደርገው። ፍሪኩዌንሲው ዜሮ ስለሆነ ማለት ነው። በፍሪኩዌንሲው ድግግሞሹ ማለት ነው 44.5 አሁን አብሬጃቸው ነው። ይሄ ሚድ ፖይንቱ ማለት ነው። በፍሪኩዌንሲው ነው ማለት ነው የምናባዛው። 54.5 ሲባዛ በዜሮ ስንት ነው የሚመጣው? 90 ሶሪ 110 አካባቢ 109 109 ይመጣል። ሲደመር እዚህ ጋር ደግሞ 64.5 64.5 ሲባዛ በስድስት ስናደርግ 387 ነው። 387 ሲደመር 74.5 ሲባዛ በ12 74.5 ሲባዛ በ12 እናደርጋለን። 894 894 ይሆናል። እዚህ ጋር ደግሞ 84.5 84.5 ሲባዛ በ8 ስናደርገው 676 ይመጣል። 676 ይመጣል። ሲደመር መጨረሻው 94.5 94.5 ሲባዛ በ2 ስናደርገው 189 189 ኦቨር ስንት ነው የምናደርገው? ይህም መደመር ሁለት ሁለት ሲደመር ዜሮ ሁለት ስድስት ስንደምር ስምንት ስምንት ሲደመር 12 20 28 28 እና 2 30 ስለዚህ 30 ስቱደንት ብሎናል። ለ30 ማካፈል ነው። ይህንን ደምረን ስናካፍለው ስንት ይመጣል? 74.53 አካባቢ ይመጣል ማለት ነው። አጠጋግተን 74.5 ማለት እንችላለን ማለት ነው። አምስተኛ ጥያቄ ምንድን ነው የሚለው? ፋይንድ ኪው ቱ ኳርታይል ቱ ዲሳይል ስሪ ፐርሰንታይል 20 ኦፍ ዘ ፎሎዊንግ ነው የሚለው። መጀመሪያ ይህንን ለመስራት ፎርሙላውን መጠቀም ነው ያለብን። ይሄ ለመስራት መጀመሪያ ዳታዎቹ እነዚህ ስንት ናቸው የሚለውን እንደምራለን ማለት ነው። የዚህ ይሄን ስንደምረው 7 ሲደመር 18 25 25 እና 25 50 50 እና 30 80 80 እና 20 100 ስለዚህ ዳታችን ብዛት 100 ነው ማለት ነው። 100 ስለሆነ ኢቨን ነው ማለት ነው። ስለዚህ ኳርታይል ስንሰራ ኪውኬ ኪውኬ ኢዝ ኢኳል ቱ ምንድን ነው የምለው? ኦድ ከሆነ ፎርሙላችን ምንድን ነው የሚሆነው? ኬኤን ፕላስ ዋን ኬን ፕላስ ዋን እዚህ ጋር ቅንፋለን። ኬ ኢንቱ ኤን ፕላስ ዋን ኦቨር ፎር ነው የምናደርገው ማለት ነው።
over 4 አድርገን ነው የምናገኘው። ኦድ ከሆነ የዳታው ብዛት ደግሞ ምንድን ነው የምናደርገው? QK is equal to KN over 4 plus KN over 4 plus 1 over ምንድን ነው የምናደርገው? Over 4 even ከሆነ ነው ይሄ ኦድ ከሆነ ነው ሳስቸው ከሆነ ይቅርታ፣ ይሄ ኦድ ከሆነ ኦቨር ቱ፣ ይሄ ደግሞ ኢቨን ከሆነ ማለት ነው። ኢቨን ከሆነ ነው ኢቨን ከሆነ እንደዚህ የምንሰራው። አሁን የተሰጠን የዳታው ብዛት ኢቨን ነው፣ መቶ ኢቨን ስለሆነ ማለት ነው። ስለዚህ ምን ይሆናል ማለት ነው? ይህንን ኬን ኬያችን አሁን ኪው ኬ ለምሳሌ የዚህኛው ቱ ነች ማለት ነው ኳርታይሉ። ስለዚህ ሁለት እዚህ ጋር ሁለት አለ ማለት ሁለት ዳታችን ብዛቱ ስንት ነው? ፍሪኩዌንሲው ወይ ደግሞ የእነዚህ ዳታ ብዛት ለምሳሌ 2.5 7 ጊዜ አለ፣ 7.5 18 ጊዜ አለ ማለት። ስለዚህ ይህንን ቀጥታ ፍሪኩዌንሲውን ስንደምረው መቶ ነው። መቶ ደግሞ ኢቨን ስለሆነ የዳታው ብዛት በዚህ ነው ማለት ነው የምንሰራው። ይሄ ኬ ስንት ነው አሁን ያለው? ለኪውቱ ስንሰራ ሁለት ነው። ሁለት ሲባዛ ኤን መቶ ነው። 200 ሲካፈል ለአራት 50 አይደለ? ስለዚህ እነዚህ ወይዘ 50ኛው ዳታ ማለት ነው። የ50ኛው ይህኛው ደግሞ ይህኛው እንደዛ። ስለዚህ 50ኛው ዳታ ሲደመር ይህም ኬኤን ታይምስ 200 ሲካፈል ለአራት 200 ሲካፈል ለአራት 50 ሲደመር አንድ 51ኛው ማለት ነው። ስለዚህ 51ኛው ዳታ ሲደመር ሲካፈል ለዳታው ለሁለት ነው የምናደርገው ለሁለት። ስለዚህ ሀምሳኛው ዳታ ማለት ሲገን የሚገኘው ነው ሀምሳኛው። ይሄ እስከ 25 ድረስ እዚህ ጋር ነው የሚገኘው፣ እስከ 50 ድረስ እዚህ ጋር ነው አይደለ? ይሄኛው ማለት ነው። ምክንያቱም እየደም አሁን ብንተነት ነው ሁለትን ሰባት ጊዜ ጽፈን ሰባትን 18 ጊዜ 12 25 ጊዜ ብንጽፈው ሀምሳኛው ዳታ የሚገኘው እዚህ ጋር ነው። ስለዚህ ስንት ማለት ነው? 12.5 ሲደመር እንላለን ሲደመር 17.5 17.5 ኦቨር ቱ እናደርገዋለን። ይሄ ኦልሞስት ይህን ስንደምረው 12.5 ሲደመር 17.5 ስንት ነው የሚሆነው? 30 አካባቢ ነው የሚሆነው። 30 ሲካፈል ለሁለት 15 ይሆናል ማለት። ስለዚህ መልሳችን አዲስ ኳርታይሉ ኪውቱ ስንት ይሆናል ማለት ነው? 15 ይሆናል ማለት ነው። 15 ይሆናል። ዲ3ን እንሰራለን ደግሞ አሁን። ይሄ ሌሎቹም በተመሳሳይ መልኩ ነው የሚሰሩ፣ ፎርሙላቸው ኦልሞስት ተመሳሳይ ስለሆነ ኢቨን ነው ዳታው ለሁሉም። ስለዚህ ዲሳይል ማለት ለአስር ነው። ዲሳይል ማለት አስር ማለት ነው። ስለዚህ እዚህ ጋር ይሄ ዲ የነበረውን ምን ማድረግ ነው? ዲ ማለት ነው። ወይ ደግሞ ኬን በሌላ ፊደልም ቀይራችሁ መስራት ትችላላችሁ፣ ኬ ችግር የለውም። ስለዚህ ዲኬ ይህም ዲኬ ማለት ነው። አሁን ሶስተኛውን የተጠየቅ ነው ማለት ነው። ፎርሙላው ይሄው ነው። ኢቨን ስለሆነ በዚህኛው ነው አሁን የምንሰራው። ኬ አሁን ስንት ነው? ሶስት። ሶስት ሲባዛ እዚህ ጋር ለአራት የምናካፍለው ነው። ለስንት ነው የምናካፍለው? ለአስር። ለአስር ነው የምናካፍለው ማለት ነው። ስለዚህ እዚህ ጋር ኦቨር ቴን ነው የምናደርገው ማለት ነው። ግን እዚህ ጋር ኬ አሁን ስንት ነው? ኬያችን ሶስት ነው፣ ዲ ስሪ ስለተጠየቀ ማለት ነው። ስለዚህ ዲ ስሪ ኢዝ ኢኳል ቱ ኬያችን አሁን ስንት ነው? ስሪ ስሪ ታይምስ ኢናችን መቶ ሶስት መቶ ሶስት መቶ ለአስር ሶስት መቶ ለአስር ሰላሳ ነው። ስለዚህ ሰላሳኛው ሲደመር እዚህ ጋር ኦቨርቱ እንዳንረሳት ኦቨርቱ አለን። ሰላሳኛው ዳታ ሲደመር ኬን አሁንም እዚህ ጋር ይሄኛው ስንት ነው? ኬ ሶስት ነው ብለናል። ሶስት ሲባዛ መቶ ሶስት መቶ ሲካፈል ለአስር ስንት ነው? ሶስት መቶ ለአስር ሰላሳ ሰላሳ ሲደመር አንድ ሰላሳ አንደኛው ማለት ነው። ኦቨር ቱ እናደርጋለን። ኦቨር ቱ ይህ ምን ይሆናል? ሰላሳኛው ሲደመር ሰላሳ አንደኛው ሲካፈል ለሁለት ስናደርገው ስንት ነው የሚሆነው? ኦልሞስት 61 አካባቢ ነው። 61 ለሁለት ስናካፍለው
ሶሪ ይቅርታ፣ ሰላሳኛው ማለት ሰዳታውን ነው እንጂ እና አይደለም የምንደምረው። ሰላሳኛው እዚህ ድረስ፣ ሀምሳኛው ድረስ እዚህ ጋር ነው ያሉት ማለት ነው። ይሄ 7 ሲደመር 18 25፣ 25 ሲደመር 25 50። ስለዚህ እስከ 50 ያውን 25ና 50 መሀል ከሆነ የተሰጠን ቁጥር እዚህ ውስጥ ነው ያሉት ማለት ነው። ስለዚህ 12.5 ነው። 12.5 ሲደመር 12.5 31ኛውም እዚህ ጋር ነው የሚገኘው። 12.5 ኦቨር ቱ ስናደርገው 12.5 እናገኛለን። ስለዚህ 12.5 ይሆናል ማለት ነው ዲ3። ስለዚህ ዲ3 ስንት ይሆናል ማለት ነው? ዲ3 ኢዝ ኢኳል ቱ 12.5 ይሆናል ማለት ነው። ወደ የሚቀጥለው ስንሄድ ፐርሰንታይል ነው። ፐርሰንታይል ደግሞ ለምንድን ነው የምናካፍለው? ለመቶ ማለት ነው። ፐርሰንታይል ማለት 100%፣ ከመቶ ስለሆነ የሚታየው ለመቶ ነው የምናካፍለው ማለት ነው። ስለዚህ ምን ይሆናል ማለት ነው? ፒኬ እንበለው ከፈለጋችሁ፣ ፒጌ ፒአይ ማለት ትችላላችሁ። ፒኬ ይሄኛው ፒ ኬ ነው እዚህ ጋር ፒ ስንት ነው መጨረሻ ላይ ፈልጉ የተባለ ነው? ፒ 20 ነው። ስለዚህ ኪያችን 20 ነው ማለት ነው። እዚህ ጋር ለ10 የምናካፍለው ነው ለመቶ ነው ማለት ነው። የምናደርገው ሲካፈል ለመቶ ኢቨን ከሆነ እዚህ ጋር በዚሁ ፎርሙላ ለመቶ ይሄኛውንም ለመቶ እዚህ ጋር ዜሮ መጨመር ነው ለመቶ ማካፈል ነው የሚሆነው ማለት ነው። ግን ኪያችን አሁን ስንት ነው? 20 20 ሲባዛ ኤናችን 120 ሲባዛ 100 2000 አይደል? 2000 ይሆናል። 2000 ለ100 ነው የምናካፍለው። ለ100 ሁለቱ ዜሮ ይጠፋል፣ 20ኛው ማለት ነው። ስለዚህ 20ኛው ዳታ ሲደመር 20ኛው ዳታ ሲደመር ይሄኛው ደግሞ ይሄኛው ኬ ስንት ነውን? 20 አይደለ? 20 ነው እዚህ ጋር 20 ሲባዛ 100 2000 ሲካፈል ለመቶ 20 ነው። 20 ሲደመር 21 21ኛው ማለት ነው ሲካፈል ለሁለት ነው የምናደርገው ማለት ነው። ስለዚህ 20ኛው ዳታ ይገኝ ነው የሚገኘው ከሰባት ከአንድ እስከ 25 ያሉት እዚህ ውስጥ ነው ያሉት። ስለዚህ 7.5 ነው ማለት 7.5 ሲደመር 7.5 21ኛውም እዚህ ውስጥ ነው የሚገኘው እስከ 25 ድረስ እዚህ ውስጥ ስለሚገኝ 7.5 ሲካፈል ለሁለት ስናደርገው 7.5 ይመጣል ማለት ነው። ስለዚህ ፐርሰንታይል ፒ 20 ስንት ነው የሚሆነው ማለት ነው? የዚህ ዳታ 7.5 ይሆናል ማለት ነው። 7.5 ይሆናል ማለት ነው። እሺ፣ ስድስተኛ ጥያቄ ፋይንድ ዘ ቫሪያንስ ኢን ዘ ስታንዳርድ ዲቪዥን ነው የሚለው። ይህ ፕሮሰስ ስለሚበዛው ፎርሙላውን ብቻ ነግሬያችሁ እሄዳለሁ ማለት ነው። ቫሪያንስ ለመፈለግ መጀመሪያ ምን ማግኘት አለብን? ሚን ማግኘት አለብን። ሚኑ ለምሳሌ ኤክስ ባር ብንለው የዚህን ዳታ የኤን ሚን ካገኘን በኋላ ዳታው ላይ ሚኑን እንቀንሳለን ማለት ነው። ከዳታው ላይ ሚኑን እንቀንሳለን። ለምሳሌ ኤችን የኤክስ ቫሉ ለምሳሌ ኤክስ ሚኑን የሆነ ቁጥር አግኝተን ቢሆን ለምሳሌ 5 ብናገኝ ከሶስት ላይ 5 እየቀነስን ለስንት ስኩዌር እናደርገዋለን ማለት ነው። ሶስት ላይ 5 እንቀንሳለን፣ ስኩዌር እናደርጋለን፣ እንደምራለን። ከዛ ከአምስት ላይ 5 እንደዛ ያደርግን እንደምርና ከጨረስን በኋላ እንደገና ለፍሪኩዌንሲው እናካፍላለን ማለት ነው። ይሄኛውም በተመሳሳይ ሁኔታ ነው የሚሰራው። መጀመሪያ ሚን እናገኛለን። ሚን ለማግኘት ምንድን ነው የምናደርገው? ይህ 3 ሲባዛ 2 እናደርጋለን። 3 ሲባዛ 2 6 ነው። 6 ሲደመር 4 ሲባዛ 4 4 ሲባዛ በአራት 16 16 ሲደመር እንላለን። 5 ሲባዛ 8 ሚኑን ለማግኘት ነው። አሁን 5 ሲባዛ 8 40 ሲደመር 40 ሲደመር 6 ሲባዛ 4 24 7 ሲባዛ በሁለት 14 ኦቨር ዳታው ብዛት ይሄ ስደምሩት ፍሪኩዌንሲውን 20 ነው የሚሆነው። ይሄ ላይ ነው 100 ይሆናል፣ 5 ይሆናል ማለት ነው ሚኑ። ከዛ በኋላ ሚኑን አግኝተናል። አሁን
ሚን ያገኘነው ሚን ከዳታው ላይ እንቀንሳለን ማለት ነው። አሁን አምስት ነች ሚኗ። ስለዚህ አምስትን ከእያንዳንዱ ዳታ ላይ እንቀንሳለን ማለት ነው። ከአምስት ላይ ሚን እንቀንሳለን። አምስት ስንቀንስ ሁለት ይሆናል። ሁለት ሆል ስኩዌር ሲባዛ በሁለት እያደረግን ይህንን ከደመርን በኋላ ሲካፈል ለፍሪኩዌንሲ እናደርጋለን ማለት ነው። ከዛን ቫሪያንስ እናገኛለን። ቫሪያንስ ኤስ ስኩዌርን ካገኘን በኋላ የሆነ ኤክስ ቫሊዩ ብናገኝ ግን የስታንዳርድ ዲቪዥኑ ምንድን ነው? ኤስዲ ኢዝ ኢኳል ቱ ስኩዌሩት ኦፍ ኤስ ስኩዌር ወይ ደግሞ ቫሪያንሱ ማለት ነው ኢዝ ኢኳል ቱ ይሄ ኤስዲ ከስኩዌር ሲወጣ የሆነ ቫሉ ይሰጠናል፣ ወይ ደግሞ አሁን ያገኘነው ኤክስ ከሆነ ኤክስ እንላለን ማለት ነው። ቢንም በዚህ መልኩ ትሰራላችሁ ማለት ነው። ሲ መጀመሪያ ምንድን ነው የምናገኘው? ክላስ ማርክ ማግኘት አለብን። ክላስ ማርኩን ማግኘት አለብን የእያንዳንዱን ዳታ። አንድ ክላስ ማርክ ለማግኘት ምንድን ነው የምናደርገው? ወይ ደግሞ ሚድ ፖይንት አንድ ሲደመር ሶስት ሲካፈል ለሁለት ወይ ደግሞ ሎወር ክላስ ሊሚት ክላስ ሊሚት ዲቫይደድ ባይ ቱ ማለት። ስለዚህ አንድ ሲደመር ሶስት ስንት ነው? አራት ሲካፈል ለሁለት ሁለት። ስለዚህ አሁን የኤክስ ቫሊዩ ሁለት ይሆናል ማለት ነው። አራት ሲደመር ስድስት ሲካፈል ለሁለት አምስት። ሰባት ሲደመር ዘጠኝ አስራ ስድስት ሲካፈል ለሁለት ስምንት እያለ ሁሉን እንደዚህ ካስቀመጥን በኋላ እንደዚህ ይሆንልን ማለት ነው። አሁን ኤክስ ቫሊዩ ይሆናል ግን በፍሪኩዌንሲ እያባዛል ሚኑን እንፈልጋለን ማለት ነው። ደምረን ሚን ካገኘን በኋላ ቫሪያንስ ማግኘቱ ቀላል ነው ማለት ነው። የዚህን የስድስተኛ መልስ የምትፈልጉት ልጆች ካላችሁ ኮሜንት ላይ ገሩኝ፣ ሰርች በዚህ ቴሌግራም እልክላችኋለሁኝ። ሰዓት ለመቆጠብ ነው። ይህንን ሰርች እዚህ ቴሌግራም ላይ ያስቀምጣለሁኝ። ከፈለጋችሁት ኮሜንት ላይ ጥያቄያችሁን ላኩልኝ፣ ሰርቼ ልክላችኋለሁ ማለት ነው። ቴሌግራሙ እዚህ ጋር ላይ ጆይን አድርጉ። ወደ ሰባተኛ ጥያቄ እንሄዳለን ማለት ነው። እሺ ሰባተኛ ጥያቄ ምንድን ነው የሚለው? ኢፍ ኤ ፌር ኮይን ኢዝ ቶስድ ሲክስ ታይምስ ዋት ኢዝ ዘ ፕሮባቢሊቲ ዛት ሲክስ ሂት ዊል አፕ ዊል ኦከር ቱ ሂት ዊል ኦከር። ይህ ምንድን ነው? ስድስት ጊዜ ስንወረውረው ማለት ነው ስንት ፕሮባብሊቲ አለን? ከዚህ በፊት እንዳልነው ፕሮባብሊቲው ወይ ሄድ ወይ ቴል ነው የሚሆነው፣ ይታወቃል። ስለዚህ ሁለት ነው ማለት ነው። ስለዚህ ብዛቱን ለማወቅ ስንት ጊዜ ወደ ላይ የተተኮሰ ወይ ሄድ ወይ ደግሞ ስድስት ጊዜ ነው የምንተኩሰው ማለት ወደ ላይ የምንለቀው እና ወደ መሬት ሲወድቅ የሚመጣው ሄድ ወይ ቴል ስንት ጊዜ ነው? ሲክስ ቱ ዘ ፓወር ኦፍ ሲክስ ነው የምንለው ማለት ነው። ይሄ 64 ይሆናል ቱ ዘ ፓወር ኦፍ ሲክስ። ምክንያቱም ምን ምን ነው እንትናችን ስድስት ወይም ስንት ምን ልናገኝ ይችላል? ሄድ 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 ስድስት ጊዜ አንድ ሁለት ሶስት አራት አምስት ሄድ ይህን ልናገኝ እንችላለን። ሌላ ጊዜም ይህንንም እንደገና ሆኖ እየቀያየርን በቲል እና በሄድ እያደረግን ማለት ነው 64 ቻንስ አለን ቶታሊ ማለት ነው። ሄድ ሄድ የምናገኝበት አንድ ጊዜ ነው። አንድ በላይ አናገኝም። ምክንያቱም ስድስት የምስንተኩስ ስድስቱንም ሄድ ልናገኝ የምንችለው ዋን ነው። ስለዚህ ምንድን ነው ያለው? ፕሮባቢሊቲ ኦፍ ኢቨንት ኢቨንት ለማግኘት ምንድን ነው ያለው? ነምበር ኦፍ ኢቨንት ኦቨር ነምበር ኦፍ ሳምፕል ስፔስ። ቶታል ነምበር ኦፍ ነምበር ስፔስ ስንት ነው? 64 ነው። ስለዚህ ነምበር ኦፍ ኤስ ማለት ነው። ስለዚህ ይሄ ነምበር ኦፍ ኢቨንት ዋን ብለናል አይደለ? ስለዚህ ዋን ኦቨር 64 ይሆናል ማለት ነው። ስለዚህ ኤ መልስ ዋን ኦቨር 64 ይሆናል ማለት ነው። ቢ ላይ የተጠየቅነው ቱ ሄድ ቢላ ኦከር፣ ሁለት ሄድ ከስንቱ ከስድስት ጊዜ ተኮስ ነው ሁለት ሄድ የምናገኝበት ፕሮባቢሊቲ። ስለዚህ ምንድን ነው የምናደርገው? ሲክስ ሲክስ ኮምፕኔሽን ቱ ነው ማለት ነው። ኮምፕኔሽን እያደረግን ነው ከማጋ ከቴል ጋር ሄድና ቴል። እንደዛ ስናደርግ ሁለት ሄድ የምናገኝበት ማለት ነው። ስለዚህ ሲክስ ኮምፕኔሽን ቱ እናደርጋለን። ሲክስ ኮምፕኔሽን ቱ ስንት ነው የሚሆነው? ሲክስ ፋክቶሪያል ኦቨር ፎር ፋክቶሪያል
ماينس 2 ፋክቶሪያል ነው የሚሆነው ማለት ነው። ምክንያቱም ከስድስት ላይ ሁለት ቀንሰን አራት ፋክቶሪያል እናለን። ይቺ ራሷ 2 ፋክቶሪያል። ይህ የኮምቢኔሽን ፎርሙላ ነው። ዜን ስድስት ሲክስ ፋክቶሪያል ማለት ምንድን ነው? ሲክስ ታይምስ ፋይቭ ታይምስ ፎር ፋክቶሪያል ኦቨር ፎር ፋክቶሪያል ታይምስ ቱ ፋክቶሪያል ነው የሚሆነው ማለት ነው። ዜን ፎር ፋክቶሪያል ፎር ፋክቶሪያል ይጠፋል። ስድስት ሲባዛ አምስት ሰላሳ፣ ቱ ፋክቶሪያል ማለት ቱ ነው። ዜን ፊፍቲን ይሆናል ማለት ነው። ስለዚህ ነምበር ኦፍ ኢቨንታችን አስራ አምስት ነው ማለት ነው። አስራ አምስት ነው ማለት ነው። ስለዚህ ነምበር ኦፍ ኢቨንት ኢዝ ኢኳል ቱ ስንት ነው ማለት ነው? አስራ አምስት ነው ማለት ነው። አሁን ምን ብለናል? ፕሮባቢሊቲ ኦፍ ኢቨንት የተጠየቅነው ፕሮባቢሊቲ ኦፍ ኢቨንት ኢዝ ኢኳል ቱ ነምበር ኦፍ ኢቨንት ኦቨር ነምበር ኦፍ ሳምፕል ስፔስ ማለት ነው። ስ ዜን ቶታል ነምበር ኦፍ ቶታል ነምበር ኦፍ ሳምፕል ስፔስ ዜን ነምበር ኦፍ ኢቨንት ስንት አገኘን? 15 ቱ ሄድ የምናገኝበት ማለት ነው። ይህ ማለት ምንድን ነው? ለምሳሌ ኤች ኤች ብሎ ሌሎቹ ቀሪዎቹ አራቱ ቲ ሊሆኑ ይችላሉ። ቲ ቲ ቲ አራት። ሌላ ጊዜ ደግሞ ኤች ምን ልል እንችላለን? ኤች ቲ ኤች ቲ ቲ ቲ ልናደርግ እንችላለን። ሌላ ጊዜ ኤች ይሄ ተቆጥሮ ያልቅም። በጣም በዚህ ብትሄዱ ጊዜ ይፈጃል። ኮምፒኔሽን ብንሰራው ግን ይቀላል። ስለዚህ አሁንም ቲቲ ኤች ብቻ የሚጀምር ስንት አለን ማለት ነው። እንደምታዩት እዚህ ጋር ሁለት ቲ እናደርጋለን መጨረሻ ላይ። ስለዚህ አስራ አምስቱ እነዚህ ናቸው። እነዚህ እንደዚህ እያለ የምናገኛቸው ማለት ነው። እንደገና አሁንም ኤች ቲ ቲ ቲ ኤች ቲ ልንል እንችላለን። ሁለት ኤች ብቻ ማድረግ ነው የሚጠበቅብን ከኛ። እንደገና ቲ ቲ ቲ ቲ ኤች ልንል እንችላለን። እንደገና አንድ ቲ ደግሞ ወደዚህ ያሳልፈን ምን ልንል እንችላለን? ቲ ኤች ኤች ቲ ቲ እዚህ ጋር አንድ ኤች እንደዚህ ብናደርግም እንችላለን። እንደዚህ ይሆናል። እንደዚህ እያለን በጣም ብዙ 15 እናገኛለን ማለት ነው። ስለዚህ ነምበር ኦፍ ኢቨንት በኮምፒኔሽን ያገኘነው 15 እንደዚህ እየቆጠርን እየሄድን ሰርተን ማግኘት እንችላለን። በኮምፒኔሽን ግን ቀላል ነው የሚሆነው ማለት ነው። ስለዚህ 15 ኦቨር 64 ይሆናል ማለት ነው። 15 ኦቨር 64 ይሆናል ማለት ነው። ስለዚህ ቢ 15 ኦቨር 64 ይሆናል። ወደ ስምንተኛ ጥያቄ እንሄዳለን። ስምንተኛ ጥያቄ ፋክቶሪያል ነው የተጠየቅነው። ይሄ ቀላል ነው። ኤን ፕላስ ዋን ኦቨር ኤን ፋክቶሪያል ነው የተጠየቅነው። ይህ ማለት ለምሳሌ እንደዚህ ብንጠይቅ ምንድን ነው የምናደርገው? ሲክስ ፋክቶሪያል ኦቨር ፋይቭ ፋክቶሪያል ብንባል ማለት ነው። ምንድን ነው የምናደርገው? ይሄ ሲክስ ፋክቶሪያል ማለት ከሱ ከስድስት ጀምሮ ከሱ በታች ያሉትን ቁጥሮች ማባዛት ነው። ስለዚህ ስድስት ፋክቶሪያል ታይምስ ፋይቭ ፋክቶሪያል እንደማለት ነው። ኦቨር ፋይቭ ፋክቶሪያል ማለት ነው። ስለዚህ ቀንስ መቀነስ ነው። ስለዚህ አሁን ኤን ፕላስ ዋን ነው። ኤን ፕላስ ዋን ፋክቶሪያል ማለት ኤን ፕላስ ዋን ፋክቶሪያል ታይምስ ኤን ፕላስ ዋን ማይነስ ዋን ፋክቶሪያል ማለት ነው። ስለዚህ ኤን ፕላስ ዋን ማይነስ ዋን ኤን ይሆናል። ስለዚህ ኤን ፋክቶሪያል ይሆናል ማለት ነው። እዚህ ስለዚህ እዚህ ጋር እንደዚህ ይሆናል። ኦቨር ኤን ፋክቶሪያል ይሆናል ኢዝ ኢኳል ቱ ፋይቭ ማለት ነው። ግን ይሄ ኤን ፋክቶሪያል በኤን ፋክቶሪያል ይጠፋል። ኤን ፕላስ ዋን ኢዝ ኢኳል ቱ ፋይቭ ይሆናል። ስለዚህ ኤን ኢዝ ኢኳል ቱ ስፎን ምን ይሆናል? አንድ ወደዚያ ሄደ ስቀንስ አራት ይሆናል ማለት ነው። ስለዚህ ኤናችን አራት ነው ማለት ነው። ለስምንተኛ ጥያቄ ዘጠነኛ ጥያቄ ሃው መኒ ስሪ ዲጂት ነምበርስ ካን ቢ ፎርምድ ፍሮም ዘ ዲጂት ቱ ፋይቭ ሰቨን ናይን ኢፍ ኢች ዲጂት ዩዝድ ዋንስ ኦንሊ። ለኤ ምንድን ነው? አንዷን ዲጂት አንድ ጊዜ ብቻ ነው የምንጠቀመው ነው ያለ። ስለዚህ ይሄ ምንድን ነው? ፐርሚቴሽን መጠቀም እንችላለን። ፎር ፐርሚቴሽን ስንት ዲጂት? ከአራቱ አራት ዲጂት ነው የሰጠን። ከአራቱ ሶስት ጊዜ ግሩፕ የማድረግ ማለት ነው። ግሩፕ ማድረግ ማለት ነው። ስለዚህ ፎር ፐርሙቴሽን ትሪ ማድረግ ማለት ነው። ይህ ማለት ምን ማለት ነው? ሪፒት አይሆንም ማለት ለምሳሌ ሁለት አምስት ሰባት
እናደርግ ሁለትን አንድ የተጠቀምና በቃ እንጠቀም ማለት ነው። ቀጥለን ደግሞ አሁንም እንደገና ሁለትን አንጠቀማትም ማለት ነው። ደግመ እንደገና አሁንም አምስት ምን ማለት እንችላለን? አምስት ሰባት ዘጠኝ እንላለን። ዲጂቱን መድገም አንችልም። ዋንስ ያለን ለምሳሌ 257 ካልን ድጋሚ እዚህ ቦታ ላይ ሁለትን መጠቀም አንችልም ነው። ለምሳሌ እንደዚህ ማለት እችላለሁ። አሁን ሁለትን እዚህ ጋር ነው እንጂ ማድገም የማልችለው እዚህ ጋር መድገም ይችላል። ለምሳሌ አምስት ሁለት ሰባት እያልኩ መሄድ ይችላለሁ። ገና አምስት ሰባት ሁለት እያልኩ መሄድ ይችላለሁ ማለት ነው። ስለዚህ ይሄ ምንድን ነው ፐርሚቴሽን መጠቀም እንችላለን ማለት ነው። ይሄ ፐርሚቴሽን ፎር ፐርሚቴሽን ስሪ ማለት ምን ማለት ነው? ፎር ፋክቶሪያል ኦቨር ፎር ማይነስ ስሪ ፋክቶሪያል ማለት ነው። ይሄ ማለት ምንድን ነው? ፎር ፋክቶሪያል ማለት ፎር ታይምስ ስሪ ታይምስ ቱ ኦቨር ዋን ፋክቶሪያል ነው። ከአራት ላይ ሶስት ስንቀንስ አንድ ስለሆነ ስለዚህ ይሄ 24 ይሆናል ማለት ነው። 24 ይሆናል ማለት ነው። ወደ ቢ እንሄዳለን። ላይ ደግሞ ሪፒት ማድረግ እንደፈለገን እንችላለን ማለት ነው። ይህን ለምሳሌ ሁለት አምስት ሰባት ማለት እችላለሁ። ሁለት አምስት ዘጠኝ ማለት እችላለሁ። እዚህ ጋር በሁለት ብቻ ስንቴ እንደማድረግ እዚህ ጋር ዝም ብላችሁ ማየት ነው ስንት እንደሚሆን። ሁለት ሁለት አምስት ሰባት ሁለት አምስት ዘጠኝ ያልኩ እንደገና ሁለት ምን ማለት እችላለሁ? ሁለት ሰባት ዘጠኝ ማለት እችላለሁ። ሁለት ሰባት አምስት ማለት እችላለሁ። ሁለት ሌላ በዘጠኝም እችላለሁ። ሁለት ዘጠኝ ሰባት ሁለት ዘጠኝ አምስት ስንት ቻንሳለኝ? አንድ ሁለት ሶስት አራት አምስት ስድስት። ሌላ ደግሞ እንደገና በአምስትም እንደዚሁ እችላለሁ ማለት ነው። ስለዚህ ይህ መደጋገም ይቻላል። ድጋሚ ደግሞ ምን ማድረግ እችላለሁ? እዚሁ ዲጂት ላይ ነው እንጂ ሁለት ነው ሁለት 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 ማለት እችላለሁ። መደጋገም ይቻላል ብሎናል። ለዚህ ላይ ለአንድ ዲጂት የቅድመውን ሪፒት ማድረግ አችሉም ነው የተባለ። ስለዚህ ይሄ አሁን ሁለት ሁለት ይችን አጥፍቼ ሶስት ዲጂት ነው የተባለ ሁለት ሁለት ማድረግ እችላለሁ። ድጋሚ አሁንም ሁለት ሁለት አምስት ልል እችላለሁ ማለት ነው። ስለዚህ ሪፒት ማድረግ ይቻላል ማለት ነው። አምስት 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 ማለትም እችላለሁ። ቅድሙ አንድ ቁጥር ላይ ዲጂት መደጋገም አችሉም ተብለን ነበር ይሄኛው። ስለዚህ ምንድን ነው የሚሆኑ ማለት ነው? ሶስቱም ቁጥሮች አራቱ ቁጥሮች እንደፈለጋቸው መደጋገም ይችላሉ። ስለዚህ አራት ሲባዛ አራት ማለት ነው። ስለዚህ አራት ሲባዛ አራት ስንት ይሆናል? 64 ማለት ነው። ስለዚህ ለዚህ መልስ 64 ይሆናል ማለት ነው። አስረኛ ይሄ ቀላል ነው። ኮምፒውት ነው። ኮምፕኔሽን ስናደርግ ሲክስ ኮምፕኔሽን ቱ ማለት ምን ማለት ነው? ሲክስ ፋክቶሪያል ኦቨር ሲክስ ማይነስ ቱ ፋክቶሪያል ታይምስ ቱ ፋክቶሪያል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ሲክስ ታይምስ ፋይቭ ታይምስ ፎር ፋክቶሪያል ማለት እንችላለን። ኦቨር ከስድስት ለሁለት ስንቀንስ ፎር ፋክቶሪያል ቱ ፋክቶሪያል እንላለን። ይሄ እዚህ ይጠፋል። ስንት ሆነ ማለት ነው? ስድስት ሲባዛ አምስት 30 ሰርቲ ኦቨር ይሄ ቱ ፋክቶሪያል ማለት ቱ ነው። ኢዝ ኢኳል ቱ 15 ይሆናል ማለት ነው። ስለዚህ ለአስረኛ ጥያቄ ለኤ መልስ 15 ነው የሚሆነው። ቀላል ነው ማለት ነው። ወደ ቢ ላይ ተሰጠን ደግሞ ቢ ኤት ኮምቢኔሽን ኦፍ ሲክስ ነው የሚለው። ይህ ማለት ኤት ፋክቶሪያል ኦቨር ስምንት ላይ ስድስት ስንቀንስ ስንት ነው? ሁለት ፋክቶሪያል ቱ ፋክቶሪያል ታይምስ ሲክስ ፋክቶሪያል ራሱ ማለት ነው። ሲክስ ፋክቶሪያል ይሄ ስምንት ፋክቶሪያል ማለት ኤት ታይምስ ሰብን ታይምስ ሲክስ ፋክቶሪያል ማለት ነው። ኦቨር ይሄ ቱ ፋክቶሪያል ሲክስ ፋክቶሪያል ይሆናል። ይህን ሲክስ ፋክቶሪያል በሲክስ ፋክቶሪያል ይጠፋል። ስምንት ሲባዛ ሰባት ስንት ነው? 56 ኦቨር
ቱ እንላለን ማለት ነው። ይሄ 16 ለ 2 ስናካፍል 28 ይሆናል ማለት ነው። ሲ 3 ፋክቶሪያል ኦቨር 3 ላይ 1 ስንቀንስ 2 ስለዚህ 2 ፋክቶሪያል 1 ፋክቶሪያል ይሄ ምን ይሆናል? 3 ፋክቶሪያል ማለት 3 ታይምስ 2 ፋክቶሪያል ነው ኦቨር ይሄኛው ደግሞ 2 ፋክቶሪያል 1 ፋክቶሪያል ነው። ይሄ በዚህ ይጠፋ መንቀረን 3 ይቀራል ማለት ነው። ስለዚህ በሲ መልሳችን 3 ይሆናል ማለት ነው። ወደ 11ኛ ጥያቄ ነው የምናልፈው። እሺ 11ኛ ጥያቄ ቦዝ ኤ ቦክስ ኮንቴን 12 ባልብ 3 አር ዲፌክቲቭ። ይሄ ከዚህ በፊት የሰራነው ጥያቄ መሰረት መስራት ነው። ቶታል 12 ባልብ ውስጥ 12 ባልብ ውስጥ ማለት ነው 12 ውስጥ 3ቱ ምንድን ናቸው? ዲፌክቲቭ አይሰሩም ማለት ነው። ሶስቱ አይሰሩም። ከነዚህ ውስጥ ስንቶቹ ይሰራሉ ማለት ነው? ዘጠኙ ይሰራሉ ማለት። ስለዚህ ዘጠኙ ምንድን ናቸው ማለት ነው? ነን ዲፌክቲቭ ናቸው። ኤን እንበለው ማለት ነው። ኤን እንበለው ቦክስ ኮንቴን 12 ባልብ ዊዝ 3 ዲፌክቲቭ ዋንስ። ስለዚህ ሶስቱ ዲፌክቲቭ ናቸው አይሰሩም። ዘጠኙ ግን ይሰራሉ ማለት ምክንያቱም ከአስራ ሁለቱ ሶስቱ ካልሰሩ የሚሰሩት ዘጠኝ ናቸው ማለት ነው። ኢፍ ቱ ባልብ አር ድሮን ፍሮም ቦክስ ቱጌዘር ዋት ኢዝ ፕሮባብሊቲ ዛት። ይሄ ምንድነው? ከዚህ ቦክስ ውስጥ ነው ያሉት ማለት ነው። እነዚህ ዘጠኙ ነን ናቸው እዚህ ቦክስ ውስጥ አሉ። ይህን ቦክስ ብለን የምናስበው ስሪ ዲፌክቲቭ እና ናይን ነን ዲፌክቲቭ ማለት ነው። ስለዚህ ከእነዚህ ውስጥ ነው የምናወጣው ማለት ነው። አሁን ስናወጣ ሁለት ነው የምናወጣው ማለት ነው። ከቦክስ ስናወጣ ሁለት ነው የምናወጣው። የመጀመሪያው ምንድነው? ቦዝ አር ዲፌክቲቭ ሁለቱም ስናወጣ ዲ ሆኖ የሚወጣበት ቻንስ ማለት ነው። ሁለት ነው የምናወጣው። ሁለቱም ስናወጣ ኢፍቱ በልብ አር ድሮን ቦክስ ቱጌዘር ዋት ኢዝ ፕሮባቢሊቲ ዛት ቦዝ በልብ አር ዲፌክቲቭ ሁለቱም ዲፌክቲቭ የሚሆኑበት ዲዲ የሚሆኑበት ማለት ነው። የመጀመሪያው ዲዲ የሚሆኑበት ቻንስ ስንት ነው? መጀመሪያ ስናወጣ ማለት ነው። አንዱ ከስንቱ ጋር መጣመር ይችላል? ከአራቱም ጋር ማለት ነው። ስለዚህ ከአስራ ሁለቱ አራት ቻንስ አለው ማለት ነው። ስለዚህ ፎር ኦቨር አስራ ሁለት ማለት ነው። አሁን አንዷን አወጣ ማለት ነው። ይችን አንዷ ወጣለች። ስለዚህ ስንት ይቀረናል ማለት ነው? ሶስት ዲፌክቲቭ የሆነ ሶስት ነው የሚቀረን። በአራት ጊዜ ሞክረን አንድ አውጥተናል ማለት ነው። ስለዚህ ሶስት እዚህ ውስጥ ሶስት ነው የሚቀረን። እያወጣን ነው የምናስቀምጠው። ዊዛውት ሪፕሌስመንት ነው። ዊዛውት ሪፕሌስመንት የሚሆኑ ማለት ዊዝ ሪፕሌስመንት ቢሆን አሁንም መልሰን እናስገባና ሁለቱንም ስናገኝ ነው ማለት ነው የምናስገባው። ይሄ ምን ማለት ነው? ለምሳሌ የመጀመሪያዋ ዲፌክቲቭ ከማን ጋር ልትሆን ትችላለች? የመጀመሪያዋ ዲፌክቲቭ ሁለተኛው ከነን ጋር ልትሆን ትችላለች። እንደገና አሁንም ዲ ከማን ጋር ልትሆን ትችላለች? ከነን ጋር ዲ። አሁንም ሌላኛዋ ዲ ከነን ጋር፣ ሁለተኛዋ ዲ፣ አራተኛዋ ዲ ከነን ጋር። ስለዚህ አራት ቻንስ ያለ ለዛ ነው እዚህ ጋር። አሁን አንድ ዲ አንድ ዲፌክቲቭ አውጥ፣ ሶስት ይቀረናል ማለት ነው። ስለዚህ ስሪ፣ እቺ ሶስቷ ደግሞ ከማን ጋር ልትሆን ትችላለች? እንደገና ከነኖቹ ጋር ሶስት ጊዜ ማለት ነው። ስለዚህ አንዷን ስናወጣ እዚህ ውስጥ አንድ ዲፌክቲቭ አውጥተን አስቀመጠን ማለት ነው፣ የተበላሸ አግኝተን። ስለዚህ ስናስቀምጥ ስንት ነው የሚቀረን? ሶስት ይቀረናል። እዚህ ጋርም ስንት ይቀረናል? አንዷን ቀንሰናል፣ 11 ይቀራል ማለት ነው። ይህን ማባዛት ነው። ይቅርታ፣ እዚህ ጋር ዲፌክቲቭ አራት ሳይሆን ሶስት ነው። ዲፌክቲቫችን ሶስት ስለሆነ የመጀመሪያው እዚህ ጋር አራት ያለው በስተት ነው፣ አራት ሳይሆን ሶስት ነው የሚሆኑ ኢፌክቲቫችን ሶስት ስለሆነ ማለት ነው። ስለዚህ የመጀመሪያዎቹ የመጀመሪያዋ ዲ ከማጋ ልትሆን ትችላለች? ዲ ከነን ጋ። አሁንም ዲ አንደኛዋ ዲም ከነን ጋ ልትሆን ትችላለች። አራተኛው ላይ ልናገኝ እንችላለን። ሶስተኛው ላይ ዲዲ ብለን ልናገኝ እንችላለን ማለት ነው። ስለዚህ የመጀመሪያዋ ዲፌክቲቭ ስንት ቻንስ አላት ማለት ነው? ሶስት አስራ ሁለቱ ሶስት ማለት ስለዚህ ሶስት ሲባዛ አስራ ሁለት እንላለን። እንደገና አንዷን አውጥ ማለት ነው። ዲፌክቲቭ የተበላሸውን አውጥተን አስቀምጠን አንድ ዲፌክቲቭ። ስለዚህ ሁለት ነው የሚቀረን፣ ሁለት አስራ አንደኛ ይሆናል ማለት ነው። ይሄ
ስንት ይሆናል? ሶስት ሲበዛ ይሄ ለሁለት ለሁለት ማቀለል እንችላለን። ይሄ ስንት ይሆናል? ስድስት። እዚህ ጋር ሶስት፣ እዚህ ጋር አንድ ነው የሚሆነው። ሶስት ሲባዛ አንድ ሶስት ኦቨር ስድስት ሲባዛ 11 66 ይሆናል ማለት ነው። ስለዚህ ይሄንን ማቀለል እንችላለን። ሶስት 66ኛ ወይ ደግሞ ለሶስት አንድ ነው፣ ለሶስት ሁለት ሁለት አንድ ሁለተኛም ብለን መመለስ እንችላለን። ቦዝ አር ነን ዲፌክቲቭ፣ ቦዝ አር ነን ዲፌክቲቭ። ነን ዲፌክቲቭ ስንት ነው ያለን ብለናል? ዘጠኝ ነው ያለን። ነን ዲፌክቲቭ ቦዝ አር ነን ዲፌክቲቭ። ስለዚህ ሁለቱም ያልተበላሹ የመሆን ቻንሳች የመጀመሪያው ስንት አለ? ከአስራ ሁለቱ ዘጠኝ ጊዜ ማውጣት እንችላለን። ስለዚህ ነን ነን የሚሆኑበት ማለት ነው። ነን ነን የሚሆኑበት ዘጠኝ ከአስራ ሁለቱ ዘጠኝ ጊዜ ሲባዛ አሁን የመጀመሪያውን አውጥተን ያስቀመጥን ማለት ነው። ነን አውጥተን ያስቀመጥን። ስለዚህ ስንት ይቀረናል? እዚህ ጋር ስምንት ይቀረናል ማለት ያልተበላሸ ስምንት። ከስምንቱ ስንት አንዷን ካወጣን 11 ነው የሚቀረን። ይህንን ለዘጠኝ ማቀለል ለሶስት ለሶስት ስናቀለለው ይሄ ሶስት ይሆናል፣ ይሄኛው አራት ይሆናል። ለሶስት ሲባዛ ስምንት 24 24 ኦቨር አራት ሲባዛ 11 44 ይሆናል። ይህንንም በድጋሚ ማቀለል እንችላለን። ለሁለት አራት ለሁለት ይህን ማቀለል እንችላለን። ለአራት ስድስት ይመጣል። ስድስት ሲክስ ኦቨር ይህ ለአራት 11 የስድስት 11 ይሆናል ማለት ነው። ዋን በልብ ኢዝ ዲፌክቲቭ ይሄ ደግሞ አንዷ ዲፌክቲቭ የመሆን ቻንሷ ነው ማለት ነው። ምን አለን ማለት ነው? አሁን ሁለት ቻንስ አለን ማለት ነው። የመጀመሪያው አንዷ ዲፌክቲቭ የምትሆኑ ዲን የመጀመሪያው አንድ ዲፌክቲቭ እና ነን ዲፌክቲቭ ልናገኝ እንችላለን። የመጀመሪያውን ነን ዲፌክቲቭ አግኝተን ዲፌክቲቭ ልናገኝ እንችላለን ማለት ነው። ለመጀመሪያው እንሰራለን። መጀመሪያ ይሄ ዲፌክቲቭ ስንት ነው? የመጀመሪያ ላይ ቻንሳችን ሶስት ሶስት ነው። ከሶስቱ 12 እናገኛለን። ነን ዲፌክቲቭስ ነን ዲፌክቲቭ ስንት ነው? ዘጠኝ ነው አለ ያለው። ነን ዲፌክቲቭ ኢናችን ስንት ነው? ዘጠኝ ነው። ዲፌክቲቭ ደግሞ ሶስት ነው ብለናል። ግን እዚህ ጋር አሁን መጀመሪያ ላይ ምን አወጣን? ዲፌክቲቭ አንድ አወጣን ማለት ነው። ስንት ቀረ ማለት ነው? በሳጥኑ ስንት አለ? 11 አለ ማለት ነው። ከአስራ ሁለቱ አንድ ስንቀንስ። እዚህ ጋር ግን ነን ዲፌክቲቭ ዘጠኝ አለን። ከዘጠኙ ከአስራ ሁለቱ ዘጠኝ ጊዜ ሞክራለን ማለት ነው። ይሄ ማቃለል እንችላለን። ለሶስት ይሄ ለሶስት አንድ ነው፣ ለሶስት አራት ነው። ይሄ ለሶስት አሁንም ሶስት ነው፣ ለሶስት ይሄ 11 ነው። ባይዘው እዚህ ጋር 11 ነው። አንድ ኳስ አውጥተናል። መጀመሪያችን መጀመሪያው ልጁ ላይ ስላወጣን ይሄኛውን እዚህ ጋር 11 ነው ማድረግ ያለብን። ስለዚህ ይሄ 11 ነው። እዚህ ጋር ማቃለል አንችልም። ለዘጠኝ እንደነበረ ነው። አንድ ሲባዛ ዘጠኝ ዘጠኝ ይሆናል። እዚህ ጋር ለአራት ሲባዛ 11 44 ይሆናል ማለት ነው። ስለዚህ ዲፌክቲቭና ነን ዲፌክቲቭ ሁለተኛ ላይ የምናገኝበት እንደገና ነን ዲፌክቲቭ እና ዲፌክቲቭ የምናገኝበት ቻንሳችን ደግሞ ነን የምናገኝበት አሁን ስንት አለን? የመጀመሪያው ዘጠኝ አስራ ሁለተኛ አለን ሲባዛ ሁለተኛው ላይ አንዷን ካወጣ ስንት ነው የሚቀረን? 11 ነው የሚቀረን። ስለዚህ 3 11ኛ ይሆናል ማለት ነው። ይህንን ለሶስት ለሶስት ስናቀልል ይሄኛው 3 ይሆናል፣ ይሄኛው 4 ይሆናል። ይህን እናባዛዋለን ማለት 3 ሲባዛ 3 9፣ 4 ሲባዛ 11 44 ይሆናል ማለት ነው። ከዛ ቶታሉ የሲ ቶታሉ ስንት ይሆናል? 9 44ኛ ሲደመር 9 44ኛ 44 ይሆናል። ግን 9 ሲደመር 9 18 18 ኦቨር 44 ይሆናል ማለት ነው። ይህንን ማቀለል እንችላለን ከፈለግን። ይህንን ማቀለል እንችላለን። ለሁለት 9 ነው፣ ለሁለት 2 ስለዚህ 9 22 ይሆናል ማለት ነው። አስራ አንደኛ ጥያቄ በዚህ መልኩ መስራት ትችላላችሁ። ኔክስት ታይም ከ12ኛ ጥያቄ ጀምረን እንሰራለን። እስከዚያው ድረስ መልካም ጊዜ ይሁንላችሁ። ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። ጥያቄ ካላችሁ ግን ጥያቄያችሁን እዚህ ቪዲዮ
ኮሜንት ስር መጻፍ ትችላላችሁ። እንዲሁም ቴሌግራም ቻናል ኢቶማትስ የሚል አለ፣ እዛ ላይም ገብታችሁ ጥያቄ መጠየቅ ትችላላችሁ። ስድስተኛ ጥያቄ ቅድም የተዘለለ ጥያቄ አለ፣ እሱን ጥያቄ መጠየቅ ትችላላችሁ። ቴሌግራም ላይ እልክላችኋለሁ ማለት ነው፣ ሁሉንም ሰርቼ። እስከዛ ድረስ መልካም ጊዜ ይሁንላችሁ።